እኛ እዚህ ምናወራው በህይወት ስለተረፍን ነው። በርግጥ በህይወት ስለተረፍን ነው በየስም የደረሰብን የስነ ልቦና ጫማ የሰውየው መብጥሰት በምንም ቃል የማይገለጽ ነው። ግን እግዚአብሔር የተመሰገነ ይሁን አሁን ይሄን ቃል እንድንናገር ስላደረገን ለኔ ለእግዚአብሔር አመሰግናለሁ። ይሄን ቃል እንኳን መናገር ሳይችሉ ባረመኔዎች እንደተያዙ ህይወታቸው ያለፉ ወንድሞችን ስናስብ እህቶችን ስናስብ እጅግ ይሰቀጥጣል። የፖለቲካ አስረኞች ብቻ ሳይሆን የህሊና አስረኛ የነበርን እና አሁን እዚህ የተሰባሰብ ነው እና አሁን እዚህ የምታዩት በቁጥር ትንሽ የምንመስል ግን ደግሞ በዛ በጨለማው ዘመን በጣም ክፉ ዘመን በነበረው ጊዜ ሀገራችን ኢትዮጵያ ወዴት እየሄደች ነው? ህዝባችን ላይ ምን ግፍ እየደረሰ ነው ብሎ ለህይወቱን አስይዞ ቤተሰቡን ጥሎ ፊት ለፊት የታገለ ሰው ነው ወይም ዜጋ ነው አሁን እዚህ የምናየው እና ይህን ካልኩ በኋላ ዝርዝር ጥያቄዎች ወይም ለከንቲባው የቀረቡ ዝርዝር ጥያቄዎች የሚሉትን ተብሎ የተነሱ ጥያቄዎች በኮሚቴው በኩል ስለሚቀርቡ እሱ ላይ ትኩረት መስጠት አልፈልግም። ግን እዚህ ያለን ሚዲያም ይሁን ሌሎች አካላት እንድትይዙት የምፈልገው አንድ ነገር ስላለ ነው። ምንድነው? እኛ ስንታገል ምናልባትም መኖር በምንችልበት ደረጃ መኖር ምንችል ሰዎች ነበርን። ያ ሳይበግረን መኖራችን ሳይሰስተን ግን ሀገርን ህዝብን አስቀድመን ዋጋ ከፍለናል። የሚገርመው ዋጋ ከፋፈሉ ደግሞ እንዴት ነው ብለን ስናስብ ዋጋ ስንከፍል የማይገባ ዋጋ ነው የከፈልነው። ማለት አንድ ሰው የራሱን መብት መጠየቅ ይሄ ተፈጥሯዊ ግዴታ ነው። አንድ ሰው በተወለደበት ሀገር ወዴት እየሄደች ነው? ህዝቤስ ምን እየሆነ ነው ብሎ መጠየቅ ይሄ ራይት ነው ወይም መብት ነው። ግን እኛ ሀገር ኢትዮጵያ ውስጥ የነበረው ስርዓት እንደዚህ ብለው የጠየቁ ንጹሃን ዜጎችን ስለ ህይወታቸው ሳይሳሳ ስለምንም ነገር ሳይበግረው ዋጋ እንዲከፍሉ አድርጓል። አሁን እኛ እዚህ የምናወራው በህይወት ስለተረፍን ነው። በርግጥ በህይወት ስለተረፍን ነው በየስም የደረሰብን የስነ ልቦና ጫማ የሰውየው መብጥሰት በምንም ቃል የማይገለጽ ነው። ግን እግዚአብሔር የተመሰገነ ይሁን አሁን ይሄን ቃል እንድንናገር ስላደረገን ለኔ ለእግዚአብሔር አመሰግናለሁ። ይሄን ቃል እንኳን መናገር ሳይችሉ ባረመኔዎች እንደተያዙ ህይወታቸው ያለፉ ወንድሞችን ስናስብ እህቶችን ስናስብ እጅግ ይሰቀጥጣል። ይህ ለምን ሆነ? የሆነበት ምክንያት ሀገራችን ኢትዮጵያ ለመበታተን ህዝቦቿን ለመበታተን ታስቦ የነበረው ስርዓት ስለታገልን ብቻ ነው ይሄ ግፍ የደረሰብን እና መንግስት ስለጠየቅነው ብቻ አይደለም የሚገባንን ነገር ማድረግ የነበረበት። ስለጠየቅነው አይደለም በአደባባይ ላይ ይቅርታ የጠየቀበት ጊዜ ነበር። መንግስት ጸረ ሽብር ህጉ ለዜጎች አይደለም መሆን የነበረበት ለኛ ነው። ይሄን በጆሮ የሰማሁት እኛ ነበር አሸባሪዎች። ኢቭን ቀበሌ ድረስ ያለን የፖሊስ አካላትም ሳይቀር አሸባሪዎች እኛ ነበር ዜጎች አይደለንም። ይሄን ያለ መንግስት ወይም የመንግስት አመራር ዛሬ እነዚህ የህሊና አስረኞች የጠየቁትን ጥያቄ በጣም በመልካም ተቀብሎ ማስተናገድ ሲገባው የተወሰደው ጊዜ ሲታይ እጅግ በጣም በምን ቃል እንደሚነገር ባላቅም ንቀትም ሊሆን ይችላል፣ አለማወቅም ሊሆን ይችላል፣ አለመገንዘብም ሊሆን ይችላል። በምንም መተመን እንደሚቻል ባላቅም ለእኔ ግን አሁንም ሌላ የሰብአዊ መብት ጥሰት እየተደረገ እንደሆነ ይገባኛል። ስለዚህ ኢትዮጵያውያን ሲታገሉ ግን በደንብ አይተው
ተረድተው አርቀው አስቦ ይሆናል። እና ቀደም ከዛ ከቪኦኤ ሲጠየቅ ይሄ መልስ ካልተሰጠን ትግራችን እንቀጥላለን የሚል መግለጫው ላይ ስለሰማን በምን በኩል ትግሉ ሊቀጥል ይችላል ወይስ እንዴት ሊሆን ይችላል የሚል መሰለኝ የጥያቄው መንፈስና ትግሉንማ ስለነበርንበት በምን መንገድ እንታገል ይሆናል የሚለውን ግልጽ ነው። መታገል ባለበት መንገድ ይታገላል ስለነበረበት በትግሉ ስላለፍንበት። ከዛ በፊት ግን ለይቅርታ ቀርበናል። ሰላምን ስለምናስቀድም ሀገርን ስለምናስቀድም ለይቅርታ ቀርበናል። በይቅርታ ያ ሁሉ ግፍ በይቅርታ ይለፍ ብለን በሰላማዊ መንገድ ጥያቄዎችን ጠይቀናል። በዛ ልክ መልስ ይሰጠን ለማለት ነው ዛሬ መግለጫው እንዲሰጥ የተደረገውና ሀገራችን ኢትዮጵያ አሁን ላይ ያለው ሁኔታ እጅግ ያሳስባል። የሚያሳስበው ምንድነው? ከዚህ በፊት አሳስቦን ታግለናል እና አሁን ላይ ደግሞ ያለው ነገር ስለሚያሳስበን አሁን የዛሬው ስብሰባ ለሚዲያዎች ነው የሚሰጠው። ሌላ የፖለቲካ ጽንፍ ይዞ አይደለም ይሄ የተሰበሰብ ነው። ይሄ መብት ይከበር ነው። መብታችን ይከበር፣ በሰላማዊ ትግል መብታችን የጠየቀው መብት ይከበር የሚል መሆኑን እንዴት ይዙልኝ ነው። እኔ ጸረ ሽብር አዋጁ ላይ ከዚህ በፊት ከስር ከተፈታም በኋላ ውይይት ላይም ተሳትፌ ነበር። ኢትዮጵያ ውስጥ ጸረ ሽብር አዋጅ ያስፈልጋታል አያስፈልጋትም? ያየ ነው ወይም የተማር ነው? ኢትዮጵያ ውስጥ የጸረ ሽብር አዋጅ መኖሩ ንጹሃን ዜጎችን ለምን ብለው የሚጠይቁ ንጹሃን ዜጎችን ለማፈን እንጂ ወንጀለኞችን ለመጠየቅ አይደለም የሚል አቋም አለኝ እስካሁን ደቂቃ ድረስ። ስለዚህ አሁንም ቢሆን መንግስት ጸረ ሽብር ህጉን እኛንን ጸረ ሽብርተኛች እናንተ አይደላችሁም ብሎ ስካላ ድረስ ወይም ስካመነበት ድረስ በዚህ የጸረ ሽብር ክስ የተከሰሱን ሰዎች ሳንጠይቅ ሳይሆን ራሱ ጠይቁን፣ መረጃውን ወስዶ በአግባቡ ትሪት ሊያደርግ ይገባል። ይሄ ደግሞ ስለታሰርን ካሳየ ጠይቅም አይደለም፣ ራይታችን ነው። በፊትም የታገልነው ራይት አጥተን ነው፣ መብታችን አጥተን ነው፣ እንደዜጋ ማግኘት ያለብንን ነገር ስላጣን ነው። አሁንም ደግሞ ልናጣ አይገባም እያልን እየጠየቅን ስለሆነ በዛ ልክ እንድትረዱልኝ ነው ለሚዲያ አካሎች የምናገረው ማለት ነው። ከኤግዚቢሽን ጋር ተያይዞ እኔ ኤግዚቢሽን ላይ የተያዙ እቃዎች በገንዘብ ሲተመኑ የሚለው አሁን ህይወት አስይዘን ነው የታገልነው። በገንዘብ መተመኑ ብቻ ሳይሆን እኛ ህይወት አስይዘን ነው የታገልነው እና ያንዳንዳችን በጸረ ሽብር ህጉ የተከሰስን ማዕከላዊ በነበርንበት ሰዓት የተወሰዱ ገንዘቦችን እናውቃለን እና እንደዚህ አይነት መረጃዎችን ኖርማሊ ካስፈለገ እያንዳንዳችን የተወሰደብን ነገር ምን እንደሆነ ስለምናውቅ ያን በገንዘብ ተምኖ ማሳወቅ በጣም ቀላል ይመስለኛል ነው። ስለዚህ በአጠቃላይ የጠየቅነው የዜጋ ጥያቄ ነው። እንደ ዜጋ እንስተናገድ የሚል ነገር ነው። ሌላ ጽንፍ የለውም ነው የምለው። ጥያቄውን በመልካም መንገድ ተመልክተ ነው ወይም ይህን መግለጫ በመልካም መንገድ ተመልክተ ነው። እዚህ ላይ ምንጩ መድረቅ አለበት እና ሌሎች ሀገሮች ላይ እኮ ለሀገራቸው ዋጋ የከፈሉት ሰዎች በመንግስት ደረጃ ክብር ተሰጥቷቸው በስርዓት ነው የሚኖሩት ቀሪ ዘመናቸውን። እኛ ሀገር ውስጥ ደግሞ እንደዛ ሳይሆን በተዋረደ መንገድ እንድንኖር ነው የሚደረገው እና ከዛ አስተሳሰብ ለመውጣት እኛ የምንሰራው ስራ ወደፊት ያራምደናል። በመጀመሪያ ደረጃ ለምሳሌ ዛሬ የሰብአዊ መብት ቀን ነው። የተለያዩ ባለድርሻ አካላት በተለያዩ አደራሾች ስብሰባ እያደረጉ ነው።
በጣም የሚገርመው ግን ባለፉት አመታት ለዚህ በሰባዊ መብት ጥሰት ሲጠበሱ የነበሩ አንድም ሰው አልተጋበዘም። ምንድን ነው ማሳያው? ጥናታዊ ጽሑፍ ይቀርባል። ምንድን ነው ያጠኑት? በእኛ ስም እስረኞችን ወይ ደግሞ የፖለቲካ እስረኞችን በምህረት ለቀናል ብለው የፖለቲካ ንግድ እየተካሄደብን ሜዳ ላይ ወንድሞቻችን እየተሰቃዩ እንደሆነ ግልጽ በሆነ ቋንቋ ነግረናቸው እንደ ለማን የታየንበት ሁኔታ ስላለ ነው አንዳንዶቹ ባለስልጣኖች እንደ ለማን ያዩን ጊዜ ያለ መሆኑ የገንዘብ ስለት ውስጥ አንገባም አንጠይቅም መንግስትን ለሀገሬ ነው የታገልኩት ለሀገሬ ነው የታገልኩ ያለሁት ዛሬም የታገልኩ ያለሁት ነገም ይታገላለሁ እቺ ሀገር ወደዚያ ማድረስ ከምትሻገር ድረስ ወለምኛ ምንመኝባት ሀገር ሆና እስከምናይ ድረስ የሞተው የሞተ በህይወት ያለው በህይወት ኖሮ ትግሉ የሚቀጥልበት ተማምረን የተነሳንበት ሁላችን አንድ አይነት አሳሰብ ይዘን የተነሳነው ጉዳይ ነው። መንግስት ኃላፊነት ወስደው አሸባሪዎች እኛ ነበርን ብለው በአደባባይ ተናግረው ቅርታ ጠይቀው ከእስር ቤት ፈተው ሜዳ ላይ ነው የጣላቸው። አቅም ያላቸው ዘመድ ያላቸው የታከሙ አሉ፣ ያልታከሙ ከነ በሽታቸው የዞሩ ያሉ ሰዎች አሉ። ትግሉንማ ስለነበርንበት በምን መንገድ እንታገል ይሆናል የሚለውን ግልጽ ነው። መታገል ባለበት መንገድ ይታገላል ስለነበረበት በትግሉ ስላለፍንበት። ከዛ በፊት ግን ለይቅርታ ቀርበናል። የፍንፍኔ ወይም አዲስ አበባ እስረኞች መሃል ወጣቶች አሉ፣ ሽማግሌዎች አሉ፣ ሴቶች አሉ፣ አቅመ ደካሞች አሉ። ጉልበት ያላቸው በጉልበታቸው ሰርተው እንደማንኛውም ወጣት ራሳቸውን እንዲችሉ ለየትኛውም ወጣት የተመቻቸው የተዘዋዋሪ ፈንድ ውስጥ ተካተን በብድር መልክ ተሰጥቶን ወደ ስራ እንድንሰማራ አንደኛው ጥያቄ ነበረ። ይሄንንም ጠይቀን በተለያየ ጊዜ ስንጠይቅ ቆይተን መጨረሻ ላይ ደብዳቤ ወደ ጥቃቅንና አነስተኛ አደረጃጀት ተጽፈው 11ኛው ሰዓት ላይ ማለት ነው እዛ ቢሮ ስንሄድ ብር እንዳለቀ ወይ ደግሞ ካፒታሉ ለዛ የተመደበ ካፒታል እንዳለቀና ለአሁኑ ማስተናገድ እንደማይችሉ ነው የተሰጠን መልስ። የተጻፈልን ደብዳቤ እጃችን ላይ ይዘን እንገኛለን። ይሄን ደብዳቤ ለማጻፍ ቢያንስ ለጠቅላላው ጥያቄ ወደ 60 እና ከዛ በላይ የሆኑ ጊዜ ከንቲባ ቢሮ የተመላለሰ መሆኑ አስተባባሪ ኮሚቴው በዚሁ እንድታወቅ እንፈልጋለን። ያ ብቻ አይደለም፣ እኛ በማግለጫው ለመጥቀስ እንደተመከረው ልዩ ጥቅም ወይ ደግሞ ከኢትዮጵያውያን ማህበረሰቡ ለየት ተደርጎ ለኛ የሚደረገው ነገር ስለታሰርን የሚደረገው ነገር ይኖራል ለኔም አንጠብቅም እኛም አንፈልግም። ምክንያቱም ሁላችንም ከማህበረሰቡ ነው የወጣነው። ማህበረሰቡ ደግሞ ህይወቱ ኑሮ ምን ላይ እንደሆነ እናቀዋለን። በዚህ ተጨባጭ ሁኔታ ውስጥ እኛ ጥቅም ወይ ድጎማ ወይ ደግሞ ሌላ የምንፈልገው ነገር የለም። የምንጠይቀው አንደኛ በዛ ሰቆቃ በሐረሚናዎች እና ጨካኞች ሰቆቃ አካላቸው የጎደሉ ጓዶቻችን ሂት ወንድሞቻችን አሉ። እነሱም ወጣ ብሎ ለሚዲያ የቀረቡና ዘመድ ያላቸው የታዩ ህዝቡን ማህበረሰቡን እየለመን እያሳከምን ነው። ያላገኘናቸውና ያልታዩ ተሸሽጎ በየክልሉና በየከተማው ተሸሽጎ ያሉ ተደብቆ ያሉ ዘመድ የሌላቸው መታየት ያሉ ያልቻሉና እየተሰቃዩ ያሉ ወንድሞቻችን እህቶቻችን ማሳከሚያ እንኳን አጥተን እየተቸገርን መሆኑ፣ ሁለተኛ ከኛ ጋር
ታስሮ የወጡ ታሞ የሞቱ አምስት ሰዎች በዝርዝር እጃችን ላይ ይገኛሉ። አዲስ አበባ ዙሪያ አራት የኛ ጓዶች በህይወት ከኛ ተለይቷል። እስር ቤት ውስጥ በመሰቃየት መታከም እንኳን ባለመቻል ህይወታቸውን ያጡ ጓዶች ነው ያሉ። እነዚህ ማሳከም አልቻለም። መንግስት ኃላፊነት ወስደው አሸባሪዎች እኛ ነበርን ብለው በአደባባይ ተናግረው ቅርታ ጠይቀው ከእስር ቤት ፈተው ሜዳ ላይ ነው የጣላቸው። አቅም ያላቸው ዘመድ ያላቸው የታከሙ አሉ፣ ያልታከሙ ከነ በሽታቸው የዞሩ ያሉ ሰዎች አሉ። ይሄንን ነው የጠየቅነው፣ እንዲያሳክም ጠይቀናል። ይሄን መልስ ማግኘት አልቻለም። ከትምህርት ገበታቸው የተባረሩ የታሰሩ፣ ከስራ ገበታቸው የተባረሩ የታሰሩ፣ አሁን ተለቀው በየሰው በረንዳው እየተንከራተቱ ያሉ፣ በእኛ ስም እስረኞችን ወይ ደግሞ የፖለቲካ እስረኞችን በምህረት ለቀናል ብለው የፖለቲካ ንግድ እየተካሄደብን ሜዳ ላይ ወንድሞቻችን እየተሰቃዩ እንደሆነ ግልጽ በሆነ ቋንቋ ነግረናቸው እንደ ለማን የታየንበት ሁኔታ ስላለ ነው። አንዳንዶቹ ባለስልጣኖች እንደ ለማን ያዩን ጊዜ ያለ መሆኑ ነው። ሌላው እቤት ነበረው ቤቱ የተቃጠለበት መኖሪያ ቤቱ የተቃጠለው መኖሪያ ቤቱ የተወሰደበት ሜዳ ላይ የተጣሉ ግለሰቦች አሉኛ ማን እነዚህ ወይ ተወረሱት ቤታቸው እንደመለስላቸው ወይ መካካሻ እንደደረግላቸው ነው የተጠየቁት። ማድረግ አልቻሉም። እልያስ ጨራሽና ትግስታችን አሟጥን እስከነጠቀም ድረስ ደርሰን ለዚህ ሁሉ ጥያቄ ያጣንበት መልስ ያጣንበት ሂደት ስላለ ነው። ጠቅለል ባለ መልኩ ጥያቄዎቻችን በመግለጫው እንደሰማችሁ የምንም ጥያቄ አይደለም፣ የፖለቲካ ፓርቲ ጥያቄ አይደለም፣ የልዩ ጥቅም ወይ ደግሞ የልዩ ፍላጎት ጥያቄ አይደለም፣ የመብት ጥያቄና አማራጭ ስላጣን አሁን እጃችን ላይ ያለ አንድ ልጅ አለ፣ እርዳታ እየለመንለት ያለ ልጅ። በእርግጥ እስር ቤት ባይገባ ሜዳ ላይ ነው የተመታው በጥይት። እንደዚህ አይነት በሺዎች የሚቆጠሩ ኢትዮጵያውያኖች አሉ፣ ዛሬ መታከሚያ ያጡ፣ ጥያቄ ያጡ። ለነዚህ ነው እና ጥያቄያችን ይሄን ነው የምንመለከተው። እና በደንብ በጽሁፍም የገንዘብ ስሌት ውስጥ አንገባም፣ አንጠይቅም። መንግስት ለሀገር ነው የታገልኩት፣ ለሀገር ነው የታገልኩ ያለሁት፣ ዛሬም እየታገልኩ ያለሁት፣ ነገ የሚታገላል። እቺ ሀገር ወደዚያ ማድረስ እስከምትሻገር ድረስ ወደምኛ የምንመኝባት ሀገር ሆና እስከምናይ ድረስ የሞተው የሞተ በህይወት ያለው በህይወት ኖሮ ትግሉ የሚቀጥልበት ተማምለን የተነሳንበት ሁላችን አንድ አይነት አስተሳሰብ ይዘን የተነሳነው ጉዳይ ነው። ለምሳሌ አንዳንዶቹ አሁን ከማዕከላችን ለብቻ እየጠሩ ለሁለት ሰው የሆነ ገበሬ ቤት ለአንድ ሰው የሆነ ነገር ወደ ስራ መመለስ ነገር አለ። ይሄ የመከፋፈል ስትራቴጂ ነው። እንደዚህ አይነት ጨዋታ ትናንትናው ከትናንትናው ኢህአዴግ አይተናል። አይጠቅምም። ሰውን ተወሰነ ሰው የሆነ አንድ ክፍል ቤት ይሰጡና ዝም ለማሰኘት ለሆነ ሰው ደግሞ የሆነ ወደ ስራ ይመልስና ወይ የሆነ ቦታ ይመድብና ዝም ለማሰኘት የሚደረገው ስልት የትናንትናው ኢህአዴግ ነው፣ የአሮጌው ኢህአዴግ አስተሳሰብ ነው። አይጠቅምም። ስለዚህ ችግር አለብኝ ካለ ከመንግስት ጋር ቆጭ ብለን የምነጋገር ብቃት አለን፣ ሻርፕ የሆነ አእምሮ አለን፣ ማሰብ እንችላለን። ስለዚህ ኮሚቴዎቹ በጣም ጠንካራ ኮሚቴዎች አሉ። በእነሱ በኩል መንግስት ጠርቶ ማነጋገር ይችላል። በዛ ዙሪያ ላይ
እንደ አቀምቲ እንደ የሁኔታው አድርቶ አሁን ያለችበትን ተጨባጭ ሁኔታ ታሳቢ ባደረገ መልኩ ንግግር ማድረግ ይቻላል የሚለውን ለመጨመር በመጀመሪያ ደረጃ ለምሳሌ ዛሬ የሰባዊ መብት ቀን ነው። የተለያዩ ባለድርሻ አካላት በተለያዩ አደራሾች ስብሰባ ያደረጉ ነው። በጣም የሚገርመው ግን ባለፉት አመታት ለዚህ በሰባዊ መብት ጥሰት ሲጠበሱ የነበሩ አንድም ሰው አልተጋበዘም። ምንድነው ማሳየው? ጥናታዊ ጽሑፍ ይቀርባል። ምንድነው ያጠኑት? ቢያንስ ቢያንስ በተግባር እኔ በጣም የሚያሳዝን አንድ ነገር ልንገራችሁ። ክቡር ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን ከመጡ ወዲህ ያሰበሰቡት ሰው ይል ከኛ በስተቀር ለምን ሰብስቡን አረለ? ግን ምን ያህል አስተዋሽ እንዳጣ ነው ይሄ አካል። ሌላው በጣም የሚያሳዝነው ነገር አሳሪዎቹ፣ ገራፊዎቹ፣ መርማሪዎቹ፣ ፈራጆቹ ዛሬም በነጻነት ከኛ ጋር እየተጋፉ መንገድ ላይ ይሄዳሉ። እኛ ያነከስን እኛ አካላችን ጎሎ ያለቀስን በሰዎቻችን ተበትነው ዛሬም ትዳራቸው ለልጆቻቸው ጋር አብረው የማይኖሩ ሰዎች ይያሉ። እነሱ እጃቸውን በኪሳቸው ከተው እየገላመጡን በነጻነት ይሄዳሉ። እነዚህ ሰዎች ነጻነት አያገኙም። ግን ምን ያህል አድሩ እንደሚፈጸም ምን ያህል ሜዳ ላይ እንደተጣለን የሚያሳይ ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።